ጠቅላይ ሚኒስትር አብይ አህመድ የኮንስትራክሽን ዘርፉን ዲያርግ የገቢ ምርቶችን ለመተካት ጀመሩ ስራዎችን ማስፋት እንደሚገባ ተናገሩ። ጠቅላይ ሚኒስትሩ በሜድሮክ ኢንቨስትመንት ግሩፕ ውስጥ የሚገኙ የማርብልና የእንጨት ውጤት ፋብሪካን ጎብኝተዋል። የብልጽግና ፓርቲ የጋራ ትርክትን በመፍጠር የኢትዮጵያን ብልጽግና ያረጋግጣል ሲሉ የፓርቲው ምክትል ፕሬዝዳንት አደም ፋራ ገለጹ። የሴኔጋል ፕሬዝዳንታዊ ምርጫ እየተካሄደ ነው። ተናስተልን በድጋሜ እንደምናምሽታችኋል ተመልካቾቻችን። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ መሰለ ገብሮት ነው። ጠቅላይ ሚኒስትር አብይ አህመድ የኮንስትራክሽን ዘርፉን ዲያርግ ገቢ ምርቶች መተካት ላይ የተጀመሩ ስራዎችን ማስፋት እንደሚገባ ተናገሩ። ጠቅላይ ሚኒስትሩ በሜድሮክ ኢንቨስትመንት ግሩፕ ውስጥ የሚገኙ የማርብልና የእንጨት ውጤቶች ፋብሪካን ጎብኝተዋል። ጉብኝቱን በተንቀሳቃሽ ምስል ሲተካተም እንመለስ። በዚህ ጉዳይ ላይ ተጨማሪ መረጃ ለሰጠን ጉብኝቱ የተካተለችው ሪፖርተራችን ሮዛ መኮንን በቀጥታ መስመር ላይ ትገኛለች። እንደምን አመሸሽ ሮዛ? እስኪ መረጃውን ልሰጥኝ ትችያለሽ? አመሰግናለሁ መሰለ። ቀደም ሲል እንደተባለው እንግዲህ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በሜድሮክ ኢንቨስትመንት ግሩፕ ውስጥ ሁለት የሆኑ ኩባንያዎችን ጎብኝተዋል። እነዚህ ሁለት ፋብሪካዎች በተለይ ትኩረት ያደረጉት ገቢ ምርቶችን በመተካት ረገድ ላይ የሚሰሩ ናቸው። እንደ ሀገር ኢትዮጵያ እየተከተለች ያለችው በተለይም ከውጭ የሚገቡ ምርቶችን በመቀነስ በሀገር ውስጥ ምርቶች በመተካት የውጭ ምንዛሬን የማዳንና ሌሎች ተጨማሪ ስራዎችንም እዛ አካባቢ ያሉ ነገሮችን የማንቀሳቀስና እድገት እንዲያሳዩ የማድረግ ስራዎች ላይ ትኩረት አድርጋ እየተንቀሳቀሰች እንዳለች ይታወቃል። ይህንን ሊያበረታቱ የሚችሉ እዛ ላይ ትኩረት ያደረጉ ሁለት ፋብሪካዎች ናቸው። አንደኛው የዚህ የብሔራዊ የማዕድን ምርምር ፋብሪካና የዋንዛ እንጨት ውጤቶች ፋብሪካ በሜድሮክ ግሩፕ ውስጥ የሚገኙ ናቸው ማለት ነው። በእነዚህ በርካታ ሰራተኞችን ቀጥረው የሚያንቀሳቅሱ እንዲሁም ደግሞ አብዛኛውን ጥሬ እቃቸውን ከዚሁ ከሀገር ውስጥ ተጠቅመው ከውጭ ሳያስገቡ እያመረቱ የሚገኙ ኩባንያዎች ናቸው እና እነዚህን ፋብሪካዎች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው በጎበኙት ወቅት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። በተለይም የኢንዱስትሪ ላይ ትኩረት አድርጎ መንግስት ከአምስቱ ዋና ዋና ዘርፎች አንዱ አድርጎ ኢንዱስትሪን ትኩረት አድርጎ ሲሰራ ከሱ ውስጥ አንዱ የሚካተተው የኮንስትራክሽን ዘርፉ እንደመሆኑ ይህ የኮንስትራክሽን ዘርፍ ላይ ደግሞ በፈለግነውና በሚጠበቅበት ልክ እያደገ አይደለም። ለዚህ ደግሞ የተለያዩ በተለይም ከውጭ የገቡ ያሉ ምርቶች ማነቆ ሆነውታል። እነዚህን በመተካት ረገድ እየተሰሩ ያሉ ስራዎችን ማስፋት ይገባል ብለዋል። ከመጀመሪያው ይህ የእብነበረድ ፋብሪካው ጋር በተገናኘም እየተሰሩ ያሉ ስራዎችን በተሻለ
መልኩ መስፋት እንደሚገባቸውና ያዩት ነገር እጅግ ውጤታማና ተስፋ ሰጪ ስለመሆኑ እንደዚሁ ያነሱበት አግባብ አለ። ያንን መልእክታቸውን ተከታትለን እንመለሳለን። ኢትዮጵያ ውስጥ በከፍተኛ ደረጃ እየተስፋፋ እያደገ መጥቷል። ይሁንና አብዛኛው ነገር ከውጭ ሀገር በሚገባ እቃ የተያዘ ስለሆነ በሚናስበው ፍጥነትና ጥራት ቤቶች ገንብተን የቢሮ ቦታዎች ገንብተን ለስራ ማዋል መገልገል አልቻልንም። ያን ለመተካት ባለፉት ጥቂት አመታት ሰፋፊ የኢምፖርት ሰብስቲቱሽን ስራዎች ሲሰሩ ቆይተዋል። ከነዚህ ውስጥ አንዱ ቀድም ያየነው የማርብል ፋብሪካ ቤት ስንገነባ አብዛኛው ከሲሚንቶ በኋላ ለፊኒሺንግ ማቴሪያል ሊውሉ የሚችሉ እጅግ ውድና አስፈላጊ የሆኑ ማቴሪያሎች ቀድም እንዳየነው ኢትዮጵያ ውስጥ ማምረት ተጀምሯል። በርግጥ በርከት ያሉ ፋብሪካዎች ወደ 10 የሚጠጉ አሉ። ግን ዛሬ ያየነው ሰፊ ጥራት ያለው የማርብል አይነት የሚያመርት ለቤት ውስጥ ለወኮይ አብዛኛውን ቤት ውስጥ የምንጠቀምባቸውን ከድንጋይ ጋር የሚያያዙ ጌጣጌጦችን መመለስ የሚያስችል አቅም ያለው ፋብሪካ ነው። መስፋት አለበት፣ መበራከት አለባቸው። ምክንያቱም ከፍተኛ የሆነ ኢንፑት ኢትዮጵያ አላት። ክፍለ ሀገሪቱም ቦታ ክልል ቢኬድ ለነዚህ ግብአት መሆን የሚችሉ ድንጋዮች በስፋት አሉ። እነሱን ቆርጦ አጽድቶ አሳምሮ ቅርጽ አስተካክሎ ለገበያ ማዋል ነው ያቃተን እንጂ ሮ ማቴሪያሉ እኛ ጋር አለ እና ያ በጣም የሚያግስ ስለሆነ ተስፋ ሰጪ ጅምር ነው ያየሁት ዛሬ። ከዚህ በተጨማሪ እንግዲህ ጠቅላይ ሚኒስትሩ የዋንዛ እንጨት ውጤቶች ማምረቻንም እንደዚሁ ጎብኝተዋል። ይህ የእንጨት ውጤቶች ማምረቻ አጠቃላይ በሚባል ደረጃና ለዛ በቀረበ መልኩ የሀገር ውስጥ ግብአቶችን በመጠቀም ነው የእንጨት ውጤቶቹን እያመረተ የሚገኘው። ይህም የገቢ ምርቶችን በመተካት ረገድ ሚናው ከፍተኛ ስለመሆኑ ነው የጠቀሱት። እሱን በተመለከተ የተናገሩትን መልእክት ተከታትለን እንመለስ። ሁለተኛው ደግሞ ከእንጨት ጋር የሚያያዝ ስራ ነው። እዚህ ያየነው ፋብሪካ በጣም ጥራት ያላቸው በር ያመርታል፣ ሶፋ ያመርታል፣ ኪችን ካቢኔት ያመርታል። ለሲሊንግ የሚውሉ ኤምዲኤፎችን በተወሰነ ደረጃ ከውጭ እያመጣ ሞዲፋይ እያደረገ ይሰራል። አሁን የኤምዲኤፍ ፋብሪካ እያሰቡ ስለሆነ እሱን ከሰሩ ኤምዲኤፍ ፕራይመርሊ ኢንፑቱ እንጨት ነው። ኪችን በሚመለከት 100% ሎካሊ ማምረት እንችላለን ማለት ነው። ሲሚንቶ አለን። ብረት ላይ ሰፋፊ ሙከራዎች እየጀመርን ያለ ነው። ሲሚንቶ ካመረትን፣ ብረት ካመረትን፣ ማርብል ካመረትን፣ እንጨት ካመረትን በቅርቡ ደግሞ የምናየው በጣም ጥሩ ተስፋ ሰጪ የመስታወት ፋብሪካ አለ። መስታወት ካመረትን አብዛኛው ከቤት ጋር የሚያያዘው ጉዳይ በሀገር ውስጥ ይመረታል ማለት ነው። በሀገር ውስጥ ሲመረት በአንድ በኩል የዶላር ጥያቄ ይቀንስልናል፣ ኢምፖርት ሰብስቲቱት ስለሚያደርግ። በሌላ መንገድ ደግሞ ኮንስትራክሽን ዘርፉ ራሱ ከፍተኛ የሆነ የሰው ኃይል በቅጥር ስለሚይዝ እዚህ ብቻ ሳይሆን ግንባታ የሚሰራባቸው ቤቶች፣ ቢሮዎች አካባቢም ሰፋ ያለ ሰው ስራ እንዲይዝ ያስችላል። ስራ አጥነት ላይ ትርጉም አለው፣ ኢምፖርት ሰብስቲቱት ላይ ትርጉም አለው። እንደ ሀገር ከፍተኛ የሆነ የኮንስትራክሽን ሴክተር ማደግ ስላለበት ገና ቤት አልገነባንም፣ ቢሮ አልገነባንም፣ ያው እንደሚታየው ስለሆነ በፍጥነት ለመገንባት ኢንፑት ከሀገር ውስጥ መሆኑ በእጅጉ ያግዛልና ዛሬ ያየሁት ሁለቱ የድንጋዩም የእንጨቱም ስራ በጣም ተስፋ ሰጪ ናቸው። እነዚህን እያሰፋን በጥራት እያሳደግን ከሄድን አሁን የምናስበውን ሰፋፊ የቤት ግንባታ ለማስጀመር በዶላር ምክንያት አንያዘም ማለት ነው። መንግስት እንግዲህ እንዳጠቃላይ በተለይ በኢንዱስትሪው ዘርፍ ገቢ ምርቶችን በመተካት ሰፊ ስራዎች መስራት ላይ ውጥን አድርጎ የተንቀሳቀሰ እንደሚገኝ ይታወቃልና እነዚህን መንግስት ሊደግፍ የሚገባው በፖሊሲና በክትትል ስለመሆኑም ጠቅላይ ሚኒስትሩ በመልእክታቸው አስተላልፈዋል። ተከታትለን እንመለስ። የኛ ስራ በፖሊሲ መደገፍ፣ ስራው እንዲጀመር አስፈላጊውን ድጋፍ ማድረግ፣ ከተጀመረ በኋላ ክትትል እያደረግን እያየን መደገፍ ነው እና እሁድን ለዚህ ጉዳይ ነው ያዋልነው። በጣም በጣም ደስተኛ ነኝ። ሌሎቹንም በቅርቡ እንደዚሁ እናያለን። ይህን እያሰፋን እያሳደግን የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ መሰረቶች እንጥላለን ማለት ነው። አሁን አዲስ አበባ ላይ በግራ በቀኝ ቤቶች እያፈረስን ነው። የምናፈርሳቸው ቤቶች 5-10-20 ቤተሰቦች በጋራ ሽንት ቤት፣ በጋራ ሻወር የሚቸገሩበት አሉ ወይም የሉም ለማለት የሚያስቸግር የኑሮ ዘዬ የሚከተሉ ሰፈሮች አሉ። እነሱም ማፍረስ ብቻ አለም የመንግስት ስራ፣ መልሶም አጥርቶ መገንባት ነው። እና ለመገንባት ደግሞ እነዚህ ጉዳዮች ኢንፑት ስለሆኑ ብዙ የግንባታ ትልሞች እቅዶች ስላሉን ነው ያየ ነው። በጣም ተስፋ ሰጪ ነው። እንግዲህ በርቱ፣ ተበራቱ፣ በዚሁ ይቀጥል። ኢትዮጵያችንን በጋራ እናበልጽግ ማለት እፈልጋለሁ።
እንግዲህ እንደነዚህ ያሉ ስራዎችን መንግስት ከተተሉና አሁንም እንደሚቀጥል ተክሷል የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዛ ባለፈ ደግሞ በኮንስትራክሽን ዘርፉ የበለጠ ውጤት ለማምጣት ይሄንን መሰል የሆኑ ገቢ ምርቶች ላይ ትኩረት ያደረጉ ኩባንያዎች ፋብሪካዎችን እያበዙ እና ያጠናከሩ መሄድ ተገቢነት እንዳለውም ጭምር በመልእክታቸው ያስተላለፉበት አግባብ አለ ማለት ነው መሰለ። አመሰግናለሁ ሮዛ ለሰጠሽው ማብራሪያ። ቁርአን የወረደበት የጀነት በሮች የሚከፈቱበት ወር በጾም በጸሎት ፈጣሪን የሚያስቡበት رمضان نذر رحمه من ربنا نعمه በመተሳሰብ ወንድማማችነት ብርሃን የሚሞላበት رمضان نذر رحمه من ربنا نعمه መተዛዘን ደግነት በሚነክስበት بسي جرحمة ور رمضان مبارك وش عقر يميقين وداي سمدو بيتيو دايركت يموبايل متك بريام ماكا ينت يالمن امي ملاكيك في ياغنزب بكتتا ودى بانك يسابو ويم ودى سيبي بر حساب كبي مادرق يشلالو انديهم بانكا چنيا كرربو يوجي حوالا يكو تاواي ساب بمكفت كوش عقر يميلاك اللوتن عليام بجو اللوتن يوجي عقر كنزب منصر يسكامتو ያየርሳ ስጦታ ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገረን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ መንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ህይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ዜናዎቻችን ይቀጥላሉ። የብልጽግና ፓርቲ የጋራ ትርክትን በመፍጠር የኢትዮጵያን ብልጽግና ያረጋግጣል ሲሉ የፓርቲው ምክትል ፕሬዝዳንት አደም ፋራ ገለጹ። ፓርቲው ባለፉት 2 አመታት ህዝቡን በማሳተፍ በተሰሩ ስራዎች ዓለም አቀፍ ዕውቅና ያስገኙ ስራዎች መከናወናቸውን ከንቲባ አዳነች አበቤም ተናግረዋል። መሐመድ አልቃድር። የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ቃል ሲካሄድ የቆየውን የማጠቃለያ ኮንፈረንስ አካሂዷል። ኮንፈረንሱ የፓርቲው አባላት ሰፊ ውይይቶችን ያደረጉበት መሆኑ ተገልጾ ባለፉት 2 አመታት ህዝቡን ያሳተፉ ስራዎች ዓለም አቀፍ ዕውቅና ያስገኙ ስለመሆናቸው ተነስተዋል። ኮንፈረንሱ ሁሉም አባላት በነቂስ ወጥቶ በመድረኩ እንዲሳተፉ ሐሳባቸውን እንዲገልጹ በውስጣቸው ባሉ በፓርቲያችን በውስጥ ባሉ ጉዳዮች ላይ በጥልቅ እንዲመክሩ ይበልጥ ዲሞክራሲን በውስጣችን ኤክሰርሳይዝ ያደርግ እንድንል ለማድረግ እንዲያስችል ሰፋፊ ስራዎች ተከናውቷል። ፓርቲያችን ባለፉት 2 አመት ተኩል አባሉንና አመራሩን አቀናይቶ በመብራቱና ህዝቡን በቀጥታ በማሳተፉ አበረታች ውጤቶችን ማስመዝገብ ችሏል። በብልጽግና መሪነት አዲስ አበባን እንደ ስሟ ውብ አበባ እንድትመስልና ለነዋሪዎቿ ምቹ ውብ መኖሪያ እንድትሆን የገባነውን ቃል እነሆ ቃል በተግባር እያልን የሰራነው ስራ በዓለም አቀፍ መድረኮች ሳይቀር ዕውቅና እየተሰጠው ልምድ የሚቀሰምበት እየሆነ መጥቷል። አዲስ አበባ ህብረ ብሔራዊነቷን ያረጋግጥሽ ነው ያሉት ከንቲባ አዳነች አቤቤ የከተማዋን ሰላምና ደህንነት ማስጠበቅ የፓርቲው ተቀዳሚ ተግባር እንደሆነ ማንስተዋል። የብልጽግና መርከብ ዝግጁ የሆኑትን ሁሉ ኢትዮጵያዊ ሁሉ እየደመረ የሚያሳፈር በመሆኑ የሁሉም ኢትዮጵያውያን የጋራ ቤት በሆነችው ከተማችን አዲስ አበባ
ሁሉም እኩል የሚስተናገዱበት የፖለቲካ ምልከታ ገቢራዊ የተደረገበት ኢትዮጵያን የምትመስል ህብረ ብሔራዊ አንድነት መገለጫ መሆኗን ያረጋግጠች ትገኛለች። ከተማችን አዲስ አበባ ካለባት ሀገራዊና አህጉራዊ ዓለም አቀፋዊ ተልኮ አንጻር የከተማውን ሰላምና ደህንነት ማስጠበቅ የፓርቲያችን ተቀዳሚ ተግባር ነው። የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤት ኃላፊ አደም ፋራህ የብልጽግና ፓርቲ አስተሳሳሪ ትርክትን በመፍጠር የኢትዮጵያን ብልጽግና ያረጋግጣል ብለው በህዝቡ የተነሱ ጉድለቶችን መሙላት የፓርቲው የቤት ስራ መሆኑን ገልጸዋል። በፓርቲያችን ውስጥ የትስስር ትርክት የበላይነት እንዲይዝ ማድረግ አንድ ዋነኛ የርብርብ ማዕከላችን ይሆናል። ከዛም አልፎ እስከ ህዝቡ ድረስ የብሔራዊነት ትርክት የትስስር ትርክት የበላይነት እንዲይዝና ለኢትዮጵያ የሚያዋጣው የትስስር ትርክት እንደሆነ የብሔራዊነት ትርክት እንደሆነ በተግባር የምናረጋግጥበት ማሳያ እንድትሆን አዲስ አበባም ይፈልጋል። ከዚህ አንጻር ተጀማመሩ ሰፋፊ ስራዎች አሉ። እነዛን በማጣናከር ይህንን እሁን እንደምታደርጉ ባለሙሉ ተስፋ ነኝ። ያመራራችንና ያባላችን ቀጣይ ተልኮ የህዝብ አንገብጋቢ ጥያቄዎች ተገቢውን ምላሽ እንዲያገኙ ማድረግ ነው። ከዚህ አንጻር የፓርቲያችን አመራሮችና አባላት ይህንን አቅጣጫ ተግባራዊ በማድረግ ረገድ የድርሻችን እንድንወጣ በዚህ አጋጣሚ አደራ ማለት ፈልጋለሁ። በኮንፈረንሱ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ከ2000 በላይ የፓርቲው አባላት ተሳትፈዋል። የፌዴራል የድጋፍና ክትትል ቡድን በአማራ ክልል ባደረገው የመስክ ምልከታ ሰላምን ከማጽናት ጎን ለጎን የተከናወኑ ያሉ የልማት ስራዎችም አበረታች መሆናቸውን ገለጸ። የፌዴራል ሱፐርቪዥን ቡድኑ በጎጃም በጎንደርና በወሎ አካባቢ ባደረገው ምልከታ ላይ ተመስርቶ ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር ተወያይቷል። ይሄ ነው ዋጋቸው። የፌዴራል መንግስት የድጋፍና ክትትል ቡድን በአማራ ክልል በወሎ በጎንደርና በጎጃም በተለያዩ ዞኖች ላለፉት 10 ቀናት ድጋፍን ማዕከል ያደረገ የመስክ ምልከታ ሲያካሂድ መቆየቱን ገልጿል። ቡድኑ በመልከታው በዳሰሳቸው ጉዳዮች ላይም ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር ተወያይቷል። ቡድኑ በቆይታው ውጤታማ ስራ ማከናወኑንም በውይይት መድረኩ ተገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በክልሉ ባለፉት 8 ወራት የመንግስት መዋቅሩን መልሶ ለማደራጀት የተከናወኑ ተግባራት የሚደነቁ እንደሆኑ ገልጸዋል። በአጠቃላይ በክልሉ ውስጥ በሰላምና ደህንነትን በማረጋገጥ ክልሉ ወደ ተሟላ ሰላም እንዲመጣ ከዛም አልፎ ደግሞ በተሟላ ልማት የህብረተሰቡን ጥያቄ ለመመለስ የሚያስችል የተቀናጀ የአመራር የፖለቲካ የማህበራዊና ኢኮኖሚ ስራ የተከናወነ መሆኑን አረጋግጠናል። በአንጻሩ አንዳንድ ኪስ በሆኑ አካባቢዎች ላይ አሁንም የጸጥታ ችግር ቶሎ ልባት ማግኘት እንዳለበት፣ አንዳንድ ዝግ የሆኑ መንገዶች አሉ። እነዚህን በአጭር ጊዜ መከፈት እንዳለባቸው ከክልሉ አመራርም ጋር ተነጋግረናል። በየደረጃውም ደግሞ ከአመራሩ ጋር ውይይት አድርገናል። ይሄ በአጭር ጊዜ እነሱም ስምሪት እንዳደረጉ አይተናል። ስለዚህ በቀጣዮቹ የተወሰኑ ጊዜያት ውስጥ እነዚህን ችግሮች መቀልበስ እንደሚችሉም አረጋግጠናል። በአጠቃላይ ባየናቸው ስራዎች በጣም ረክተናል። የጠቅላይ ሚኒስትሩ ብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴታ ዶክተር ቀነአ ያደታ በምልከታቸው ክልሉን ከቀውስ ሊያወጣ የሚያስችል የፖለቲካና የልማት ስራ እየተከናወነ መሆኑን ማየታቸውን ገልጸዋል። በሰላምና ጸጥታ፣ በልማት፣ በመንግስት አገልግሎት አሰጣጥ እና ተጀምሮ ያላለቁ ፕሮጀክቶች ስራ አፈጻጸም ሂደት ላይ በጣም ሪዚሊያንት የሆነ አመራር ተፈጥሯል። ትልቁ ነገር እሱ። ችግሩ አመራርንም በደንብ ወደፊት እንዲወጣ ፓኒክ የሚያደርግ አመራር ሳይሆን ጠንክሮ የሚወጣ እንዳውም የበለጠ ያቅም የፈጠረ አመራር እየተፈጠረ እንደሆነ አውቀናል፣ አይተናል። ይሄ ደግሞ እንደዚህ አይነት አመራር መፈጠሩ ደግሞ በቀጣይ መፈታት የሚገባቸው ጉዳዮችን ለመፍታት ትልቅ ኦፖርቹኒቲ ስለሆነ ቻሌንጅ ብቻ አይደለም፣ መልካም ኦፖርቹኒቲም ይዞ መጥቷል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በጎንደር በተለያዩ ዞኖች ባደረጉት ምልከታ አበረታች የሰላምና ልማት ተግባራትን ማየታቸውን ጠቅሰው ይህን አጠናክሮ በማስቀጠል ለተሻለ ስኬት መትጋት እንደሚያስፈልግ ገልጸዋል። የጸጥታ ችግርና ተግዳሮት እንዳለ ሆኖ ሰፊ የልማት እንቅስቃሴና ጅምሮች በመንግስት ተቋማትም በግለሰቦችም የሚሰሩ እንዳሉ አይተናል።
ተጨማሪ ድጋፍ የሚጠይቁ መጠናከር ያለባቸው ግን ጥሩ የልማት እንቅስቃሴዎች በኢንዱስትሪ በመሰረተ ልማት በግብርና አይተናል። የተጀመረው ነገር በደንብ አጠናክሮ ከቀጠለ የክልሉ መንግስት የዞን ማስተዳደሮች ወረዳ የቀበሌም ያለው ማቀር ከህዝቡ ጋር የተጀመሩ ውይይቶች ተጠናክረው ከቀጠሉና አሁን ያለው ጅማሮ አሁን ያሉትን እቅሮች በማስፈጸም ላይ ሁሉም ባለ ድርሻ አካል ከተረባረበ በጣም የተሻለ ሁኔታ ይኖራል ብለን እናስባለን። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ የፌደራል የድጋፍና ክትትል ቡድን ያደረገው የመስክ ምልከታ የክልሉ መንግስት ከቀውስ ለመሻገር ለሚያደርገው ጥረት ትልቅ አቅም የሚፈጥር ነው ብለዋል። ብዙ የተሰሩ መልካም ነገሮች አሉ፣ ብዙ ለውጦች አሉ ማለት ነው። ግን ደግሞ ያልተፈቱ ችግሮች አሉ ማለት ነው። እነዚህን ሚዛን በመጠበቅ በቀጣይ ተጋግዘን ተረዳርተን ከሰራን እንደ ሀገር የተጀመረውን የሰላም ግንባታ የልማት ግንባታ በተለይ የሀገር ግንባታ አጠናክረን መቀጠል እንችላለን ማለት ነው። እና አሁን እንደ ሀገር እየተሰራ ያለው ስራ እጅግ በጣም ጥሩ ነው። መናበብ አለ፣ መተጋገዝ አለ፣ መረዳዳት አለ። ይሄ ተጠናክሮ ከቀጠለ እውነት ለመናገር በሀገር ደረጃ ያሉ ችግሮችን በደረጃ ፕራዮሪቲ እየሰጠን እየፈታን ከሄርን ከዚህ በፊት ያጣነውን ነገር ማስተካከል እንችላለን፣ ማካካስ እንችላለን ማለት ነው። የፌዴራል የድጋፍና ክትትል ቡድኑ ያደረገው ምልከታ በክልሉ እየተከናወኑ ያሉ የሰላምና ልማት ተግባራትን በማየት አስፈላጊውን ድጋፍ ለመስጠት ያለ ስለመሆኑም ተገልጿል። በሲዳማ ክልል የዜጎችን ኑሮ ለማሻሻል እየተከናወነ ያለው የቤተሰብ ብልጽግና መርሃ ግብር ክልሉ ያሉትን ጸጋዎች ለመጠቀም የሚያግዝ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገና ተናገሩ። በክልሉ የተለያዩ ዞኖችና ወረዳዎች ላለፉት 10 ቀናት የምልከታና ድጋፍ ስራዎችን ሲያከናውን የቆየው የፌደራል መንግስት አመራሮች ቡድን የማጠቃለያ ሪፖርቱን አቅርበዋል። አስረሳው ወገሼ ተጨማሪ ዘገባ አለው። ላለፉት ቀናት የፌደራል መንግስት ከፍተኛ የስራ ኃላፊዎች ቡድን በተለያዩ የሀገሪቱ ክፍሎች የድጋፍና ክትትል ስራዎችን ሲያከናውን ቆይቷል። በሲዳማ ክልልም የተለያዩ ዞኖችና ወረዳዎች እየተከናወኑ ያሉ የልማትና የመልካም አስተዳደር ስራዎች ላይ ምልከታ ሲያድርግ የቆየው የፌደራል መንግስት አመራሮች ቡድን የማጠቃለያ ሪፖርቱን አቅርበዋል። ሪፖርቱን ያቀረቡት የቡድኑ ሰብሳቢ የገንዘብ ሚኒስትሩ አቶ አህመድ ሽዴ ክልሉ በሰላምና ጸጥታ ስራዎች ላይ ህዝብን በማደራጀት ያከናውናቸው ተግባራት ህዝቡ ሙሉ ትኩረቱን በልማት ላይ እንዲያደርግ አስችሏል ብለዋል። በአጎራባች ክልሎች አዋሳኝ አካባቢዎች የሚታዩ ግጭቶች ሳይባባሱ ለመቅጨት የሀገር ሽማግሌዎችን በማሳተፍ እየተፈቱ ያሉበት ሁኔታ፣ የጸጥታ መዋቅሩ እስከ ታች ድረስ አስተዳደራዊ መዋቅሩ በጋራ የሄደበት ሁኔታ፣ የክልሉ የውስጥ ሰላም ብቻ ሳይሆን ከጎረቤት ክልሎች ጋርም ሰላማዊ ሁኔታ በማድረግ ረገድ በጣም ውጤታማ ስራ እየሰራ መሆኑ አይተናል ማለት ነው። የዜጎች ኑሮ ለማሻሻል የቤተሰብ ብልጽግና በሚል የተጀመረው ተሞክሮ በበጎ ቢታይም ዘርፉን ለወጣቶች የስራ እድል መፍጠሪያ ማድረግ ላይ እንዲሰራ ተጠቁሟል። በክልሉ የቤተሰብ ብልጽግና ለማረጋገጥ ራሱ ሎካላይዝድ የሆነ የአካባቢ ኢኒሽቲቭ አለ። ማቴቴ ጅረኛ የሚል ፕሮግራም በመቅረጽ የክልሉን ጸጋና አቅሞች በመለየት የተለያዩ ፓኬጆችን በመቅረጽ የተጀመሩ ስራ የሚበረታታና ሌሎችም ክልሎች ተሞክሮ ሊሆን የሚችል መሆኑ ነው። ከስራ እድል ፈጠራ አኳያ ክልሉ በጀት መድቦ ለስራ ፈጠራ ብድር ማዘጋጀቱ ጥሩ ጅምር መሆኑን እንገልጻለን። ለወጣቶች ክህሎት መር ስልጠና መስጠት ላይ ጅምሩ ጥሩ ቢሆንም ወደ ተለያዩ አካባቢ የሚሰደዱ ወጣቶች ከጉልበት ስራ ባለፈ መስራት የሚችሉበት የክህሎት ስልጠና መስጠት ላይ ትኩረት ሰጥቶ ያልተሰራ መሆኑ በስፋት መሰራት ይኖርበታል። በክልሉ በግብርና በጤናና በትምህርት ላይ እየተከናወኑ ያሉ ተግባራት አበረታች ቢሆኑም ህዝቡ ሰፊ አገልግሎት የሚያገኝባቸው ተቋማትን ዲጂታላይዝ ማድረግ ላይ ክፍተቶች መኖራቸው ተገልጿል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው የተደረገው ምልከታና የተሰጡ አስተያየቶች ክልሉ ያሉትን አቅሞች አሟጦ መጠቀም እንዲችል የሚያግዙ ናቸው ብለዋል። የሰጠው ግብረ መልስ ያሉ አማራጮችን እድሎችን አሟጠን እንጠቀም፣ ህዝባችንን ፍጥነት ጨምረን ተጠቃሚ የማድረግ አቅጣጫ እንከተል፣ አጠቃላይ የብልጽግና ጉዞን እናፋጥን የሚል ተጋግዘን የምንሰራው ገንቢ አቅጣጫ ስለሆነ በእውነቱ የተሰጡንን ጉዳዮች በመፈተሽ የጀመርናቸውን በማጠናከር ወደ ጎን የቀሩ ጉዳዮችን ቢሆን በማካተት ተቀብለናል የምለውን ለማረጋገጥ ነው። በጣም አመሰግናለሁ። የምልከታ ቡድኑ በክልሉ በፌዴራል መንግስት የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ አስተያየቶችን እንደሚያቀርብም ጠቁመዋል።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ አስረሳው ገሼ ከሐዋሳ። በተመሳሳይ ዜና በአፍሪካ ሊደርሺፕ አካዳሚ ዋና ዳይሬክተር አቶ ዛዲ ጋብራ የተመራው የፌደራል መንግስት የድጋፍና ክትል ቡድን በምስራቅ ወለጋ ዞንም እየተካሄደ ያለውን የልማትና የተለያዩ ልማት ስራዎችንም ጎብኝቷል። ተክሮች ተካትቷል። በአፍሪካ ሊደርሺፕ አካዳሚ ዋና ዳይሬክተር የተመራ የፌደራል መንግስት የድጋፍና ክትል ቡድን በመስራቅ ወለጋ ዞን እየተከሄደ ያለውን የጸጥታና የተለያዩ የልማት ስራዎችን ጎበኝቷል። በዞኑ ያሉ አማራጮችን ለመለየትና ተግዳሮቶች እንዲፈቱ አቅም ለመፍጠር ታልሞ እየተከሄደ ያለ ጉብኝት ሲሆን የአፍሪካ ሊደርሺፕ አካዳሚ ዋና ዳይሬክተር የልማት ኢኒሼቲቮቹ ህብረተሰቡ ጋር ደርሰው በተጨባጭ ውጤት ማስመዝገብ መጀመራቸው በመስክ መልከታ ማረጋግጣቸውንም አመልክቷል። ዋናው አላማዚህ ምንድነው? መደገፍ ነው። ያለበትን ደረጃ መቃኘት ማየት የጎደለው መሙላት መደገፍ ከፌደራል መንግስት የሚያስፈልግ ድጋፍ ሲኖር ደግሞ እንዲሳለጥ ማድረግ ነው። በየትንሽ ቀበሌዎች በዚህ መልክ ስራ ሲሰሩ በድምር 3 4 አመት ቢሰጠው እንግዲህ አቮካዶ ተተክሎ 3 አመት 4 አመት ይወስዳል። ቡና ተተክሎ 2 አመት 3 አመት ይወስዳል። የመስራች ሰጠው እንት ለማለት አሁን ድካም ነው። ከተወሰነ አመት በኋላ ግን ብዙ ለውጥ ይመጣል። ኤክስፖርታችን ይቀይረዋል። በየገበታችን ምን ያገኙ የምግብ አይነት ይቀይረዋል። የስራ ድል ይፈጥራል። በአጠቃላይ ኢኮኖሚያችን ያነቃቃል ያሳድጋል። ትልልቅ ኢኒሼቲቮች ናቸው። በጣም ደስ የሚል ነው። ጉልበቶች አሉ። በሌላ በኩል ለምሳሌ እነዚህ ነገር መስፋት አለባቸው። ትንሽ ትንሽ እየሰራን አንችልም። ህዝባችን ብዙ ነው። ፍላጎቱ ብዙ ነው። ችግራችን የተከለ ረጅም ጊዜ የተከማቸ ነው። በኦሮሚያ ክልል ብሎም በመስራቅ ወለጋ ዞን የህብረተሰቡን ህይወት ለመለወጥ ተግባራዊ የተደረጉ የልማት እቅዶች ውጤት እያመጡ መሆናቸው ባደረጉት የማስክ ጉብኝት መመልከታቸው የገለጹት የኢፌሪ የእንስሳት ሀብት ልማት ኢንስቲትዩት ዋና ዳይሬክተር ዶክተር እስራት ጤራ በተለይም በመስራቅ ወለጋ ዞን የተለያዩ ወረዳዎች በአስቸጋሪ የጸጥታ ሁኔታዎች አሪያ የሆኑ የልማት ስራ ለሌሎች አካባቢዎች ተሞክሮ የሚሆኑና ውጤቶች የተመዘገቡበት መሆኑንም ተናግሯል። እንግዲህ በዋናነት ጸጥታ ችግር አለባቸው ከተባሉባቸው እና እንዴት ወደዛ አካባቢ ተንቀሳቀሳላችሁ ሰዎች ስለሆነ ከነበሩ ዞኖች የመጀመሪያው ይሄ ነው። ነገር ግን እዚህ ደግሞ በህዝብና በመንግስት በአመራሩ በጋራ ሆኖ የጸጥታውን ችግር ከመቅረፍ አኳያ እየተሰራ ያለውን ስራ ማየት ተችሏል። የሚባለው እና መሬት ላይ ያለው እውነታ የተለያየ ነው። የሮዲዮዳ ባየን ቱሬ ገሩ አላሚ ወጂ ከነጀል ቀበረትሞ በቅርብ ጊዜ ነው የጀመርኩት። ቦታው የሚመች ባለመሆኑ ነው እንጂ ጥሩ ስራ ነው ያተርፋል። ባለሙያም ክትትል ያደረገልኝ ነው። ጫጩቶቹም በጥሩ የጤና ሁኔታ ላይ ነው ያሉት። ሪፋ ዋነደዳፋ ኤአይ ፈረቲ ኡመተኮ ሚልካጅር ከብቶችን በማርባት ጥሩ ስራዎች እየሰራን ነው። የዘር ሰዓት ሳይልፍ መዝራት ስላለብን በማዳበሪያ ግብአት ግን መደገፍ አለብን። የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ ዋግጋሪ ነገራ በበኩላቸው በህብረተሰቡና በአመራር ቁርጠኝነትና ጠንካራ ተሳትፎ በዞኑ በተወሰኑ አርሶ አደሮች ዘንድ ተግባራዊ ሆኖ ለውጤት የበቁትን የተለያዩ የልማት ኢኒሼቲቮች ወደ ሰፊው አርሶ አደር ለማስፋት የሚሰራ ሲሆን ህብረተሰቡ በተለያዩ የልማት እንቅስቃሴ እየተደረገ ያለውን ተሳትፎ አጠናክሮ መቀጠል እንዳለበት አሳስቧል። በተፋሰስ ልማት ስራዎች ላይ ምን ምን እንደተሰራ የታየበት ሁኔታ አለ ማለት ነው። በተለይ እርከን እርጥበት ቆጣቢ ስትራክቸሮችን አርሶ አደሩ አካባቢ እንዴት እንደተገበሩ እንዳሉት፣ ሌላው የአረንጓዴ አሻራ መርሃ ግብር እንዴት እንደተሳካ እንዳለ፣ የተተከለው ችግኝ እንዴት እንደጸደቀና በምን ደረጃ ላይ እንዳለ የታየበት ሁኔታ፣ ከዛ ጋር ማስተሳስሮ በተለይ የእንስሳት ሀብት ልማቱ በፓኬጅ ደረጃም በኢኒሼቲቭ ደረጃም ምን ታቀደ እንዴት እንደተሳካ የታየበት ሁኔታ አለ ማለት ነው። የፌደራል ከፍተኛ የስራ ኃላፊዎች በዞኑ የተለያዩ ወረዳዎች በሚያደርገው የመስክ ምልከታ የተከናወኑ ተሞክሮችና የሚታዩ ተግዳሮቶች እንዲፈቱ አቅጣጫ ያስቀምጣሉ ተብሎ ይጠበቃል። ዘገባው የምስራቅ ወለጋ ዞን ኮሚኒኬሽን ጽፈት ቤት ነው። ከውስጥም ከውጭም በጸረ ሰላም ኃይሎች ተከፈተብንን የወክልና ጦርነት በጋራ መመከት ይኖርብናል ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ሐሳብ
የብልጽግና ና ፓርቲ አባላት ኮንፈረንስ በውሳና ከተማ እየተካሄደ ነው። ርዕሰ መስተዳድር እንደሻው እንዳሉት ከውስጥም ከውጭም መጸረ ሰላም ኃይሎች የተከፈተብን የውክልና ጦርነትና ስም ማጥፋት ተግባር በጋራ መመከት ይኖርብናል ብለዋል። ከውስጥም ከውጭም በጸረ ሰላም ኃይላት ህብረትና አንድነት በመፍጠር የውክልና ጦርነትና ስም ማጥፋት ተግባር ላይ በሰፊው የተሰማሩበት ወቅት ነው። ድርጅታችን ብልጽግና እነዚህን ወቅታዊና ተለዋጭ እንቅፋቶችን ለመመከት ማኒፌስቶ በማዘጋጀት አባላትን በማደራጀት ህዝቡን ከጎናችን በማሰለፍ የልማት ተግባራትን በሁሉም መስክ በመስራት አገር በቀል የኢኮኖሚ ሪፎርም በመተግበር የጸጥታና የደህንነት ሪፎርምን ተግባራዊ በማድረግ የውጭ ዲፕሎማሲያዊ ግንኙነትን በማጠናከር የሀገረ መንግስትና የስርዓት ግንባታን መሰረት በመጣል የአመራርና የአባላችንን የአመለካከት ጥራት የሚያሻሽሉ ስልጠናዎችን በመስጠት የብልጽግና ጉዞ ለደቂቃም ሳይቆም ወይም ዝድፍ ሳይል ቀጥሏል። በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በፓርቲው ልዩ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ ብልሹ አሰራር መታገል፣ የስራ እድል ፈጠራና የኑሮ ውድነትን ችግሮች መቅረፍ ላይ እንደሆነም ተናግረዋል። በፓርቲያችን ልዩ ትኩረት ሰጥቶ እየተሰራ ያለው አንዱ በሀገራችንም ሆነ በክልላችን የስራ እድል ፈጠራ ተግባር ማጠናከርና የኑሮ ውድነትን ለማቃለል በክልላችን መንግስት እየተሰሩ ያሉ ጉዳዮችን የኮንፈረንሱ አባላትና አመራር በቁርጠኝነት በቀጣይ ይህንን ተልዕኮ ለመፈጸም ቃል መግባት ይኖርበታል። ባሉም አካባቢዎች የሚታዩ ብልሹ አሰራሮችን በመየደረጃ በጽናት በመታገል የህዝባችንም እርካታ መጠበቅና ማረጋጋት ከኛ ከአመራሩና ከአባላቱ ይጠበቃል። በአሁኑ ሰዓት እንደ ሸን የፈላው የደሬ እውነት ወንጀሎችን በብቃት መመከት፣ በተለይም አጥፊ ማህበራዊ ሚዲያዎች በክልላችን ላይ መንግስት ሲመሰርት ጥሩ ጅምር ላይ የነበርን ቢሆንም በአሁኑ ወቅት አልፎ አልፎ የሚታዩ ጉዳዮችንም የኮንፈረንሱ ተሳታፊዎች በዚህም ጉዳይ ላይ ተገቢውን ትኩረት ሰጥቶ ምክክር ማድረግ ይኖርበታል። እንደ ክልል ፓርቲና መንግስት ለሀገረ መንግስት ግንባታ በኩላችን መወጣት እንደምንችል ቃል እየገባን ለዲሞክራሲያዊ ስርዓት ግንባታም ግንባር ቀደም ሚና አባላትና አመራር መጫወት ይኖርበታል። በኮንፈረንሱ ከ1000 በላይ አባላት የተሳተፉ ነው። ፓርቲው በስድስተኛው ሀገራዊ ምርጫ ለህዝብ ቃል በገባቸው የልማት የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ላይ ምክክር እያደረገ ነው። ዘገባው የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። የተጀመረው ሸኔን የመደምሰስ ዘመቻ ተጠናክሮ እንደሚቀጥል የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ይተፋ ገለጹ። ቦታዎችን በመቆጣጠር የመስፋፋት ፍላጎት የነበረው የሸኔ ኃይል ላይ በተጠና መረጃ የተቀናጀ ዘመቻ በማድረግ መደምሰሱንና ፍላጎቱን ማምከን መቻሉም ተገልጿል። ሰለሞን ጸጋይ። አሸባሪው ሸኔ በድብቅ ለማሰልጠኛ ለህክምናና ሎጂስቲክስ ሲጠቀምበት የነበረው በዳማጋዳ ጫካ የኮሩ ሰራዊት ባደረገው ዘመቻ ነጻ ወጥቷል። ቡድኑ ሲጠቀምባቸው የነበሩ የሎጂስቲክስ ቁሳቁሶችና የህክምና መገልገያዎች በቁጥጥር ስር ሲውሉ በርካታ ቁጥር ያላቸው የሽብር ቡድኑ ተዋጊዎችም መደምሰሳቸው ተገልጿል። አሸባሪው ሸኔ ቡድን የምዕራብ ጉጂ ዞን ነዋሪዎችን እየዘረፈና ሰላማቸውን እያወከ ይደበቅበት የነበረው በዳማጋዳ ጫካ በኮሩ የሰራዊት አባላት በቁጥጥር ስር መዋሉ ለአካባቢው ሰላም መስፈን ትልቅ አስተዋጽኦ እንዳለውና ጠላትም እየተዳከመ ስለመሆኑ የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ይተፋ ገልጸዋል። ሸኔ በከፍተኛ ደረጃ ተዳክሟል። በተለይ ሰሞኑን ደግሞ በተለያየ ቦታዎች በተለይ በምዕራቡ አካባቢ በወለጋ በሆሮ ጉድሩ አካባቢ ጎራ ለይቶ እርስ በራሳቸው እየተዋጉ ነው። የራሳቸው ችግር በውስጣቸው ተፈጥሮ እየተዋጉ ነው ያሉ መፈረካከስ አለ። ብዙ እንትኖች አሉባቸው። ስለዚህ ቀደም ብሎ እንደነበረው አይደለም። አሁን በቡድን ሆኖ እዚህም እዛም የምንቀሳቀስ እናንተም ያው በየጊዜው ደፈጣ አድርጋችሁ በእናንተ ደፈጣ ላይ የምታዩት አይነት ነው። አንዳንድ ጊዜ መሰባሰብ አለ፣ ግን ተበትኖ የምኖር ነው፣ ተበትኖ የምንቀሳቀስ ነው። ለምንድነው ተበትኖ? ለሎጂስቲክ ነው። ሎጂስቲኩ የሚያከማችበት ቦታ እንደፈለገ አሁን የለውም። መጀመሪያ የነበረው በዳማጋዳ ነው። ይህ ጫካ እናንተ መስዋዕትነት ከፍላችሁ ይዛችኋል ትወጣላችሁ ብሎ ገምቶ ነበር። እናንተ ለረጅም ጊዜ ይዛችሁ በቀጣይነት አሁን ስትቀመጡ ሸሽቶ ወደ ሌላ
ወደ ወጂ ወደ ጋራን ሶን ሳክታቻ በዚህ ደግሞ ወደ መልካሶዳ እና ዱግደዳዋ መሃል ባሉ ቦታዎች ላይ እየተንቀሳቀሰ ነው ያለው። የኮራዛሽ ብርጋዴር ጄኔራል ናስር አህመድ በበኩላቸው ቦታዎችን በመቆጣጠር የመስፋፋት ፍላጎት የነበረው የሸኔ ኃይል በተጠና መረጃ የተቀናጀ ዘመቻ በማድረግ መደምሰሱንና ፍላጎቱን ማምከን መቻሉን ተናግሯል። እዚህ ጋር ሁለት ነገር ለማሳካት ነው ተላታ። አንደኛ ሰፋ ያለ ቀጠናውን ይዞ ሎጂስቲክ በማሰባሰብ፣ ሁለተኛ ከዛ ሎጂስቲክ የሚያገኙን ቀለብም አርት ሰብስቦ በርከት ያለ ምልምል በመሰልጠንና እዚህ ቀጠና ላይ የብርጌድ አደረጃጀት ለመፍጠር ፍላጎት ይዞ ነው የተነሳው። እነኚህ ሁለቱ ባደረግነው ስምሪት እንዳይሳካ ተደርጓል። በተደረገው ዘመቻ ያገኘነው ውጤት የሸኔን ኃይል ከጫካ በማውጣት በሜዳ ላይ አሳደደ ለመደምሰስ ምቹ ሁኔታ ይፈጥራል ሲሉ የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል የሽዋስ ቀረበት ተናግረዋል። ተመቶ ሲመጣ ዚየገባ የሚያስቸግር የነበረ ጠላት እሱን ተቆጣጥረን ከጫካ ወደ ሜዳ ያወጣ ነው ስላለ ጣላትን አሳደደ ለመምታት ለምናደርገው ግዳጅ ትልቅ ፋይዳ አለው። ምክንያቱም ሰራዊታችን ከዚህ ተነስቶ የሚገጥመው ጣላት ወደ ሜዳ ነው ያገኘ ያለ። ወደ ሜዳ ማግኘት ማለት በቡድን መሳሪያም በእያንዳንዱ ነፍስ ወከፍ መሳሪያም ጣላትን አሳደደ ለመምታት ትልቅና ምቹ ቦታ ነው የተቆጣጠረ ነው። መሰረተ ልማቶችን በማሟላት አካባቢውን ወደ ቀደመ ሰላሙ ለመመለስ እየተሰራ ሲሆን የተጀመረው ሸኔን ጨርሶ የመደምሰስ ዘመቻ ተጠናክሮ እንደሚቀጥልም የእዙ ዋና አዛዥ ሌተናል ጄኔራል ሰለሞን ይተፋ ገልጸዋል። በአማራ ክልል ለሚስተዋለው የጸጥታ ቀውስ እልባት ለመስጠት ሁሉም ወገን የሚጠበቅበትን ሊወጣ ይገባል ሲል በአማራ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። የፖለቲካ ፓርቲዎቹ በጋራ ምክር ቤታቸው በተለያዩ ወቅታዊ ጉዳዮች ላይ መክረው አቅጣጫ አስቀምጠዋል። የጋራ ምክር ቤቱ ሰብሳቢ ተስፋውን አለምነ በክልሉ የተፈጠረው የጸጥታ ቀውስ እልባት አግኝቶ አስተማማኝ ሰላም ለማስፈን የሰላምና የውይይት አማራጭን መከተል ይገባል ብለዋል። የአማራ ሕዝብ መሰረታዊ ጥያቄዎችን ለመመለስ ሰላማዊ አማራጮችን መከተልና የብሔራዊ ምክክር ኮሚሽን ተልእኮ እንዲሳካ ከኮሚሽኑ ጋር በቅርበት መስራት እንደሚያስፈልግም በውይይት መድረኩ አቋም ተይዟል ብለዋል። ዘላቂ ሰላም ሊረጋገጥ የሚችለው የፖለቲካ እልባት ሲሰጥ ነው። ያ ማለት ባንድም ይሁን በሌላ መንገድ ጥያቄዎች ካሉ ጥያቄዎች ወደ ሰላማዊ የትግል ሜዳ መጠቀም አስፈላጊ እንደሆነ፣ ከሰላም እጦት ጋር ተያይዞ በርካታ ችግሮች እየተከሰቱ ነው። እነኚህ ችግሮች በችግር ላይ ችግር እየተደራረበ የፖለቲካችንን ወደ ቅርቃር ውስጥ እየከተተው ይገኛል። ስለዚህ እነኚህ ችግሮች በአጭር ጊዜ ውስጥ ተቀርፈው ወደ ሰላሙ መረጋገጥ መቻል እንዳለበት፣ ለሰላሙ ደግሞ ሁለንተናዊ ድጋፍ ማድረግ እንዳለብን የጋራ መግባባት ደርሰናል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በጸጥታ ችግሩ ምክንያት የኑሮ ውድነትና ተያያዥ ኢኮኖሚያዊና ማህበራዊ ችግሮች ህብረተሰቡን እያማረሩ በመሆኑ ይህን ችግር ለመቅረፍ በጋራ መረባረብ እንደሚገባ መግባባት ላይ ስለመደረሱ ገልጸዋል። ግጭቱን ተያያዥ ሆነው የተፈጠሩ በርከት ያሉ ችግሮች አሉ። በዋናነት የኑሮ ውድነትና ተያያዥነት ያላቸው ችግሮች በማህበረሰባችን ላይ ከፍተኛ ጫና እያሳረፉ ይገኛሉ። ከዚህ በመለስም የስራ አጥነትና ተያያዥነት ያላቸው ችግሮች እንዲሁ በከፍተኛ ሁኔታ በክልላችን ውስጥ ችግር ሆነው እየታዩ ይገኛሉ። በክልላችን ውስጥ የመንገዶች መዘጋትና የምርትና የሸቀጦች እንደልብ አለመዘዋወርም ሌሎች ችግሮችን እየፈጠሩ ስለሚስተዋል እነዚህን ሁኔታዎች እያንዳንዱ ባለድርሻ አካል በሰላማዊ መንገድ የሚፈቱበትን ሁኔታ እንዲያመቻች አቅጣጫ ያስቀመጥንበትና የመከርንበት ሁኔታ ነው ያለው። የአማራ ጊዮናዊ ንቅናቄ መሪ አቶ ምርጫው ስነሻው በበኩላቸው የጸጥታ ችግሩ በሰላማዊ ንግግር እንዲፈታ ሁሉም ወገን የሚጠበቅበትን ሊወጣ እንደሚገባው ገልጸዋል። በአማራ ሕዝብ መብትና ጥቅሞች ላይ ነፍጥ አንስተው ከሚንቀሳቀሱ ኃይሎች ጋር ውይይት ማድረግ አለበት በማለት ጥያቄውን አቅርበን በዛ ዙሪያ ነው እየገፋን ያለ ነው። እስካሁን ድረስ ባገኘነው ተስፋ መንግስት እነጋገራለሁ ማለቱን አረጋግጠናል። ይህ ለእኛ ተስፋችን ነው። እየቀጠለ ያለውን ነገር መቼም የጥፋቱን መጠን የምትረዱት ስለሆነ ይሄ ነው ብዬ ባልዘረዝርም በየቀኑ ከስቃይ ላይ ስቃይ እየደረበ ነው ያለው። የአማራ ህዝብ በከፍተኛ ስቃይ ውስጥ ነው የሚገኘው። ከዚህ ስቃይ መውጣት አለበት። ፖለቲከኞቻችን
باتكالي يتاتقوتم ويم منغست يامران حزب سكاي بهولتوم بكل مرداتنا مقواچا مفلكال يوچ زينا የሴኔጋል ፕሬዝዳንታዊ ምርጫ እየተካሄደ ይገኛል። 7.3 ሚሊዮን መራጮች በተመዘገቡባት ምዕራብ አፍሪካዊት ሀገር ከወራት ፖለቲካዊ ቀውስ በኋላ ነው ዜጎች አዲስ ፕሬዝዳንት ለመምረጥ ወደ ምርጫ ጣቢያ ቀነውት። ሀገሪቱ ላለፉት 12 አመታት በፕሬዝዳንትነት የመሩት ማኪ ሳላን የሚተኩት አዲሱ ፕሬዝዳንት በሀገሪቱ ያለው ስርዓትነትና የሰላም ጉዳይ ከመጥብቋቸው ቀዳሚ የቤት ስራዎች ይሆናሉ ተብሏል። ዘገባው የአልጀዚራ ነው። ቢታብር ካውቻችን ከኢትዮጵያ ቴሌቪዥን በቀጥታ ተላልፈናችሁ የምሽት ዜናዎቻችን ነዚህ ነበሩ። በሰላም